ሰላም ጤና ይስጥልን በመላው ዓለም ትገኙ ኢትዮጵያውያን ኤርትራውያን በበጎቻችን ከጎናችን ሆናችሁ በእያላችሁ በሰላምታችን ይደረሳችሁ የዛሬ ንብይት ተመገባ የተክለ ጻድቅ ነፍስ ይማር ሲሉ ቤተሰቦቻቸው እየመገቡልን ይገኛሉ የተክለ ጻድቅ ነፍስ ይማር ለምን አሜን ራሳቸው ምግብ አዘጋጅተው ዋም ይዘው መጥተው እየመገቡልን ነው ዋሚዎችን ይጠብቅልን የሞቱት ነፍስ ይማር ለምን ሌሎቻችሁ የሚያማገዝኝ የሚደገፍ ለምትፈልጉ 0949465946 ቴሌግራም ዋትሳፕ እና ቫይበር ላይ ተጽፋ ብደውሉልን ታገኙናላችሁ አራሻችን ጎጃም በረንዳው ለቃው ሰርች ለፍትና የተክለ ጻድቅ ነፍስ ይማርልን።